ትዝታ ላይ ያለው ካራክተር ክፉኛ በፍቅር የተጎዳ በጣም ተስፋ ኑሮት ሙሉ ተስፋውን ያጣ አይነት ሰው ይጣጣል ሲጣና ይዋለን ባር ውስጥ ከሰው ጋር አይስማማም ይጣላል መንገድ ላይ ሲንከራተት እና ይዋለን መጨረሻ የሚያጋጥመው ነገር ጥሩ አይደለም ነው ልጅዋ ሰፈር ሄዶ ስልክ ይደውላታል እንዳዘዩ ስልኩን ሰው በፍቅር ብቻ ሳይሆን በብዙ ነገር ተስፋውን ሊያጣ ሁሉ ነገሩን in the middle of the second ብዙ የሚያረግበት አጋጣሚ አለና ልክ እንደዛ በጣም ጥልቅ የሆነ ሀዘን ውስጥ ያለ አንድ ካራክተር ራሱን በመጠጥ ሲጎዳ ለመርሳት ሲሞክርና በመጠጡም በሱም ያንን ሀዘንና pain መወጣት አቅቶት ድጋሚ ከዛ ነገር ጋር ስትራግል ሲያደርግ ከዛ በመጨረሻም ያው አደጋ ሲደርስበት የሚያሳይ አንድ ኮድ ቀበት ካነሳው ባለው ብቻ አንስቼ ነው ወይስ እዛው ያየሁት መፈጸም ታይሎ ሃይ ሰላም ዲናችሁ ሮብሊን ከሮ ፕሮዳክሽን ዛሬ እንግዲህ በሌላ BTS ቪዲዮ ተገናኝተናል ዛሬ ደግሞ የሳሞንን ትዝታ የሚለው ሙዚቃ ቪዲዮ እንዴት እንደሰራነው እናሳያችኋለን አብራችሁን ሁኑ በጆዋላ እና የባር ነገር ይመጣል ከለሩ ምናምን ይጣፍጣቸዋል እና ባንደፎን ባር ውስጥ ነው ያሁንም ባር ውስጥ አሁን እንደዚህ ነገር እናውራ ባርባራ ላይ እንደ መሰለሽ ቆንጆ ልጅ ምንድነው ሮሎ አስቲ ሱን ማይ ከራሱ አፍ ብንሰማው ደስ ይለናል Okay. The way he looks at us, you know, in another part, you know, and then face is set on again. What did you do? You didn't even know that. In the story, like, I'm going to tell you, you know, but the story is like, I'm going to tell you, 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 እሱ በጣም ሀዘን ውስጥ ነው ያለው ከዛ ያንን ደስታና ሳክ ሲያይ የፍቅር ግንኙነት ሲያይ ወደ ኋላ ነው የሚመለሰው ዴፊኒትሊ እሱ ኖሮት ያጣው ነገር ነውና እነሱ ላይ ከነሱ ጋር ግብግብ ውስጥ ይገባልና እዛ ውስጥ ለኪያ ነገር ሲፈጠር የባሩ ባለቤት ቦታውን እየረበሸም ስለሆነ በዛ ላይ ደግሞ ሳልቱ በጣም ከመሄዱ የተነሳ ሂሳቡን ተቀብሎ አንቋሹ ገፍትሮ ሲያስወጣው ነው የሚያሳየው የመጀመሪያው ቀን ሲል in town chill mnaragbe ba nice arif kadar allo ne bidal de chewch etem makale yona set ne mislo kayachu yona e film set ne mislo na chewch made 1000 yita chewch and code kabet kanasaw ba ne chewch asche no ways ezaw ya yot mfezbe le gita aw ya shukal are yekba ከዚህ ቀጥሎ እንግዲህ ወክ ሲኑ ነውና ይሄኛው ሲመጣም ከተመቹኝ ሲኖች ውስጥ ነውና ማታ ብታምኑ ባታምኑ ማታ 6 ሰዓት ተኩል ሲል ነው የቀረጽነው ይሄኛው ሲ ተመቹ ፎሩ ዜብራ ላይት የሚያስመስለኝ ነበር አሪፍ ነው አረባካት መንገዱን ዘጋች ኔክስት ሲን የነበረውን እሱን ቀድመን ነበር ሹት ያደረግነውና 6 ሰዓት መሽቶብን ነበር ዴይቱ ላይ ማለት ነው ዳቲ ቦይስ ፎር ዳት ኩምሱላ ሌትስ ጎ ቤቢ ና እንደውም ሙዚቃ ቪዲዮ ላይ ትንሽ ነው የገባው እንጂ በጣም ረጅም ሰዓት ነው ከድቀት ሆኖ ሲራመድ የነበረው ሳኒ ፍሬማችን ድጋስ ከሚደርስ ድረስ ማለት ነውና አሪፍ ሲል ነበር እሱ ሲል ደስ ይለኛል
ኦኬ አምስት ቀን ነው ሹት ያደረግነው የኛውንም እንደዚህ ከፋፍለን ያደረግንበት ምክንያት ሁሉም ማታ ላይ ስለሆነ ሹት ያደረግን ያለነው እንዲሁ ታይምም በጣም ሚኒማይዝ ከማድረግ አንጻር እንደዚህ ከፋፍለንና እኛም ኢነርጂውን ሰብሰብ አድርገን እንሰራለን ብለን ነውና አምስት ቀን የፈጀ ሹቲንግ ነው ያን ረጅም ጉዞ ከተወጣ በኋላ ቀጥታ የሚሄደው ሙሉ ሐሳቡ ያለው የተወቹ ፍቅረኛው ጋር ነውና ወደ እሷ ይመለሳል እሷ የራሷ ህይወት አላት በዛ ሰዓት ሙቭ ኦን አርጋለች እሱ ደግሞ ከትዝታው ጋር ሚኖር አይነት ሰው ነው የታገለ ነገን መቀበል የከበደው አይነት ሰው ነው ምክንያቱም ነገውን ተስፋውን ሁሉ ከዛች ሴት ጋር ቢውል ያደረገ ሰው ነውና ምን ያህል ሊሰበር እንደሚችል ማሰብ ነው በአንድ ጊዜ ሁሉ ነገር ሲያጣ ማለት ነውና እና እዛ ጋር ቆሞ ከአፓርትመንቷ ፊት ለፊት ይደውልላታል ማለት ነው ከዛ እዛ ጋር የነበረው ሲን በጣም የሚያሳዝን ነው እሷ ስልኩን ኢግኖር ለማድረግ ትሞክራለች ከዛ መጨረሻ ማንስታ እንዲተዋት ነው የምትነግረው ከዛ ተዘጋበታለች ጆሮውን በቃ በብስጭት ከሷ አፓርትመንት ጨርሶ ተመልሶ ወደ ሌላ መንገድ ይጀምራል ማለት ነው አንግ የሚሰራበት ሲን የተሰራው ቄራ ነው ቄራ ላይ አሪፍ አሪፍ አጋጣሚዎች ያለው ሲን ነው እንደውም ዘ ሞስት ፈን ያደረግነው ሲን ይሄንኛው ሲን ነው ባሪ በጣም ዴንጀረስ ሻት ነው ያደረግነው ያለው ቄራ ነው የምንገኘው ዝኛው ላይ በቃ ላይክ ሜካፑም ቤቲ በዚህ አቀጣሚ በጣም አሪፍ አርጋ ነው የሰራችው ሜካፑ ራሱ በጣም ሪሊስቲክ ነበረ አጋጣሚ ልክ አክቲንጉ ላይ ማለት ነው በጣም የምር ከመመሰሉ የተነሳ በተነሉ የሚያልፉ መኪኖች ነበሩና ልክ አንደኛው ሲል ላይ መሰለኝ አይቲንግ ጥለውኝ እየመቱኝ ይያለ ከፊት ለፊት የሚመጡ መኪኖች ከርቀት ነው የሚያዩትና የምር የተደበደብኩ ነው የሚመስለው በዛ አጋጣሚ ደግሞ የካሜራ ክሩ የነበረው እነ ሮባ ምናምን በጣም ራቅ ብለው ነው በረጅም ሌንስ ነበር እየተቀረጸ የነበረውና በጣም ሩቅ ነው ካሜራው አይታይም በቃ መሃል ላይ የደበደቡኝ መንገዱ ላይ ሳይው በቃ አንድ ሁለት መኪኖች በኃይለኛው ነው ያቆሙት በቃ ሲቲቲት አርገው ምናምን አተ ብለው ከዛ ተነስቼ እኔ አረጋግቻቸው ምናምን እኔ መሆኔን አውቀው ከዛ ቀረጻ መሆኑን ነግረናቸው ምናምን ሄደዋል በጣም ብዙዎቹ እያዩም አልፏል ትላክስ አርገው ምናምን ግን በዚህ አጋጣሚ የቆማችሁ ሰዎች ሌላም ሰው ቢሆን የእውነተኛ አጋጣሚ ቢሆንም እንደዚህ አይነት መልካም ስራ ተሰራላችሁና በዚህ አጋጣሚ ሪስፔክት ብለናል እኛም ናይስ ናይስ ዮሳ ወጣ በይ እየወደቀ የተነሳ በቃ በደንብ ይሄ ሞር ሃንድሄልድ ነገሮችን ለመጠቀም ነው ያሰብነው ሞር ኢሞሽኑን ከሰው ጋር እንዳያገናኘው በእጃችን ይዘን ነበር ሙቭስ እናደርግ ነበር የመጀመሪያዎቹ ሲል ላይ ብቻ በትራይፖድ አድርገን ከዛ በኋላ በእጃችን ሙቭ እያደረግን ነበርና በጣም የሚያርም ሻቶችና የሚያርም አክቲንግ ያየውበት እንትን ነውና ቀጣዩ ሲን ደግሞ የነበረው የግጭቱ ሲን ነበር እሱ በጣም የመጨረሻ ቀንም ቀረጻችን ነበር እጅግ በጣም ለኔ ፐርሰናሊ ከባድ ነው አይ ዶንት ኖ ለፕሮዳክሽን ቲሙ ምን አይነት ሊመስል እንደሚችል ግን ለኔ በጣም ከባድ ነበር ሙሉ በሙሉ በደም ሆኜ ነበር በቃ ከላይ እስከታች ይሄ የፊልም ደም ነው የነበረውና በቃ ልብሱ እንዳለ ተቀብቶ ነበር ሜካፑ በጣም ኤክስትሪም ነበር የነበረው በዚህ አጋጣሚ ቤቲ ሺ ኢዝ በጣም ቬሪ ጉድ አርቲስት በጣም ጎበዝ ልጅ ነች ሰው ተሰብስቦ ነበር ሳይ ነበርውና ሳሚ ተኝቶ አስፋልት ላይ መኪና ተገጭቶ ማለት መኪና የሚገጭበትን ሲን ቀልመን ነው የሰራነው ከዛ በኋላ ተኝቶ አስፋልት ላይ ይታያል ላይክ አለ አይደለ ላይክ በጣም ብርድ ነበር ዝናብ ዘንቦ ነበርና በጣም ውሃው አለ ምን አለና የሆነ ሪል ነው ይመስለው እኔ ራሱ በቃ እንደዚህ ይቀርስ በጣም ያዘነኝ እንትኑ ማለት ነው በአጠቃላይ የትዝታ ኤክስፒሪንስ በጣም የሚገርም ኤክስፒሪንስ ነበር ስንሰራውም ደስ ብሎን የሰራነው የሆነ አሪፍ ሪያክሽን የሚጠብቀንበት ነበር እና ያገኘነው ሪያክሽን ደግሞ በጣም እኔ ስፔሻሊ ፐርሰናሊ አሁን ስለራሴ ሳወራ
በጣም ሞቲቬት ያደረገኝ ሪአክሽን ነው ማለት ብዙ አይነት ኮሜንቶች ዴሞች ደርሰውኛ ኢቭን የደቡሉ ሰዎች ሁሉ ነበሩ ላይክ ፊልም ለምናሰሩም የሚልም ነበር እሱንም ያው ሞር በተለቁ ፕሮጀክቱን ምናስበን ነው ያሰብንበትም ያለነው ነገር ነውና እሱንም ለመሳት አሰባለን ከዛው እጪ ጥሩ ፊድባክ ማግኘት በጣም ደስ የሚል ነገር ነው ሞቲቬት ያደርጋል እኛም በዚህ ሞቲቬሽን የተለያዩ ሲሚላር የሆነ ሙዚቃ ክሊፖችንና ፊልሞችን ሾርት ፊልሞችን እና ፊልሞችን ለመሳት እቅዳለን እንደ ፕሮዳክሽን ማለት ነውና ማመስገን ፈልጋለሁ ስፔሻሊ ሌስ ቤቲ ዘኔ አድቨርታይዚንግ በቃ ዘ ሆል ታይም አብሮ ነበር በሁሉም ነገር ተጀምሮ እስከሚያልቅ ከኛ ጋር የተለየ እንቅስቃሴ ሲያደርግ የነበረ ካምፓኒ ነው በዚህ አጋጣሚ እነሱንም ማመስገን ፈልጋለሁ ትዝታ በጣም ለኛ የተለየ ትርጉም አለው እንደ ብርዝ ቲምም እንደ ሮብ ፊልምስም ሁላችንም በሙሉ ልብ በጣም ጥሩ ስራ ለመስራት ነበር ያለንን ነገር ሁሉ የሰጠንለትና ወጥቶ እንደዚህ ስናየው ምንም አይነት ሌላ ሪዋርድ እንኳን ባይኖረው ለኛ በጣም ትልቅ ሰክሰስ ነው ከምናልመው ነገር አንጻር ነገ ከምናመጣቸው መልካም ትልልቅ ፕሮጀክቶች አንጻር ይሄ በጣም መልካም ጅማሬ ነውና ሙሉ ቲሙ በጣም የሚገርም ሪስፔክት እና አፕሪሺየሽን ያለኝ ለሁላችሁምና በጣም የሚገርም ስራ ነበር የሚገርም ቆይታ ነበር የዛሬው BTS ቪዲዮ ይሄን ይመስል ነበር እንደተዝናናችሁበት ተስፋ አደርጋለሁ የተለያዩ BTS ቪዲዮዎችና የተለያዩ ሾርት ፊልሞች እዚህ ቻናል ላይ ለቀቃሉ ከዚህ በኋላ ስለዚህ ሰብስክራይብ ላይክ እና ሼር ማድረጋችሁን አትርሱ በሌላ ቪዲዮ ተመለሰን እንገናኛለን ለዛሬ ቻው